ሰላም አለይኩም ወራህመቱላሂ ወበረካቱ። ወድና ተከበራችሁ የሳይባ ሽክሩ ቤተሰቦች እንደምን አላችሁ? ዛሬ ጁማአ ነው። ጓደኛችን ፎዚ ለጋምቦ ጥብስ ሰርታልን በእንጀራ ማለት ነው። ልንበላ ነው። ምሳ ተዘጋጅቷል። ወይኔ ጉድ! እና ጓደኛ ያያቸዋል። ሚጥሚጣ ነው ብላ ሽሮ ከፈተች። ያል አሳያቸው። ማሳለፍ የሚባል ነገር የለም። ሀባይ ባያችሁ፣ ሚጥሚጣና በርበሬ መጥቶላቸው። አረ ጉድ በላ። ሚጥሚጣ የምትፈልግ ነገር እኛ ሚጥሚጣ ስንላት እሷ ሽሮ ታመጣለች። እና እንጀራም ጋግሬ ነው በነገራችን፣ የሩዝ እንጀራ ይዋት፣ የሩዝ እንጀራ ማለት ነው። እንዲህ ለስለስ ያለ እስቲ አገጋገሩንም ንገሪያቸውና ይሞክሩት ማለት ነው። ለብ ባለ ውሃ አብኩት። እሺ፣ ከዛም በኋላ ማለት ነው የፍርኖ ዱቄት አብሲ ጣሉበት። እሺ፣ ከዛን በቃ እንዴ ለርጋችሁ አብኩት አብኩት። ከዛ ኦኬ፣ ከዛን በቃ ያ ምን ላልሁኝ፣ በቃ ከዛን ጋግሩት። ጋግሩ። ስንት ሰዓት ምናምን ይቆያል? 24 ሰዓት። 24 ሰዓት ተቦክቶ ነው የሚቀመጠው የሩዝ እንጀራ? ችግር የለውም። የዚህ ሀገር ነው የፍርኖ ዱቄት ማለት ነው። ኦኬ፣ የፍርኖ ዱቄት ነው የሚወጣ። አይዋ እና ሀባይብ፣ እንደዚህ ልስልስ ያለ እንጀራ አያችሁት? አይኑ ራሱ ማሻአላ ተባረከላ ነው እና በጣም ያምራል። አያችሁ ጥብሱ እንዴ! ሙያውማ እንግዲህ እነሱ ይነግሩሻል። አይ ቀምስሽ ንገሪያቸው። ቀምሼ ደግሞ አሳያችኋለሁ። ጥብሱን እዩት። ያለ ማንኪያ ያዝንም ጨምሩ። በቃ እንግዲህ ያ ሀቂቃ ነው። ዋው ማሻአላ ተባረከላ። ሀዋይ በጣም ያስጎመጃል። እስቲ ቀምሼ ደግሞ ላሳያችሁ። ቀመስ ስላድርግና ጣዕሙን እነግራችኋለሁ ማለት ነው። ብስሚላ ጨምር ያለ ቢያሚናት ብሉ ብሉ ሲቅመሱና ማሻአላ አመናውለና መናውለ ተናጋሪ አብሎ መስካድ ላንተ ያዝልኝ ጌታ። አሜን። ከዘር የሚያጋጨውን ሁላ እዛው ድንጋጋ አጋጨልን ወደዛ። አሜን። ሽናና ቡና ሁሉልኝና መረጋጃ። እናም ይኸው በረከሰ ሚጥሚጣ ማሻአላ ተባረከላ። ይዋል ብስሚላ ያላ ታሚጣው ማለት ነው። እና ሚጥሚጣ የምትፈልጉ ከሆነ ንገሩኝ፣ ደውሉልኝ፣ እኔ አመጣላችኋለሁ። ሰሂባ ጋ ከስንት ወር ከሁለት ወር በፊት ነው የተገናኘ። እና እስቲ ወላሂ እናንተ ባይገርማችሁ ኮሮና ከያዘን ምን ዘማን፣ እኔና ፎዚ ኮሮና ሰርቶ ሰርቶልን ለቆናል። አጭዶ ከምሮ ወጥቶ ይሄው ባሁን ከ3 ወር ነው። 3 ወር ሆነ። 3 ወር ሆነ ነው ስራችን ተገናኘ። እናንተ እንዳታጋቡ ኮሮናችሁ። አይ ጨርሰናል። አሁንማ እኛ ሸኝተናል። አንቺን ነው አሁን እኮ እኛ ያይዘንም ያልያዝ እህቱ ነኝ። እኔ ልጆችና መሆኔን ስለሚያውቅ ንክች አደረገኝም። የበሽታ አይነት አላህ ይጠብቅሽ፣ አላህ ይጠብቅሽ። ግን ማለት ነው ፎዚ፣ እንዴት ነበረ ኮሮና ይዞሽ ምናምን? አዎ እኔ ሰው ቤት በነገራችን ላይ እኔ ኮሮና አላወቅኩም ነበረ መጀመሪያ። እና ማዳም የናት ሞል ስለምትሰራ እዛ ነበረ የያዛትና በቃ ያው አልነገራችኝም ነበረ። ግን ኮሮና እንደሆነ አውቃለሁ ከቀናቶች በኋላ አወቅኩ። ከዛም በቃ በጣም ሙቀት ነበር ያቃጣ። ደብቃሽ ነበር ማለት ነው? ያው ደብቃኝ ነበር። ደብቀው ነበር እንዳይደነግጡም። ግን ያው ቀስ ቀስ እያሉ ነገሩን ማለት ኮሮና እኮ አሁን መድኃኒት አለው ምናምን፣ ያው ልጅም ስላለ ብቻ አልሐምዱሊላ። ያው ከባድ ነበረ በጣም ወላሂ፣ በጣም ይከብዳል። ግን አሁንም የለም ብሎ መዘናጋት አያስፈልግም። ብዙ ያው ራሳችን መጠበቅ አለብን። እንደውም አሁን እየባሰ ነው፣ ምክንያቱም ሰው እየዘነጋ ስለሆነ እና ተጠንቀቁ ማለት ነው። እና በጣም ወላህ ያሳምማል። ደግሞ ስግደት ላይ ሆነች ሰው ቤት ላይ ሆነች ታመሽ፣ በጣም ነው የሚከብደው። በጣም ፎዚ ከነ ሁላቸውም ነው የያዛቸው እነ ፎዚ ጋር። ያው ፎዚ ጓደኛዬም በነገራችን ላይ እነሱም ቤት ተይዘዋል። ልጅቱ ከትምህርት ቤት ነው ያመጣቸው። እና አላህ ይጠብቃችሁ በያላችሁበት፣ መዘናጋት አያስፈልግም። በእርግጥ አላህ ሱብሃነሁ ወተዓላ ነው ጠባቂው። አላህ ይጠብቅም በያለንበት። አሜን። እና ያው
እና ሳይባና ኒም ታይዘን ተለቀቀን። አሚናት እንቻላት እንግዲህ አሁን እኔ ማለት ነው አሚናት ማለት አጠብቋት እንጂ ትገናኙ ነበር አይቀኑ ነበር ምን ይገራኝ እንዞሽም አዎ ቤት ውስጥ ብቻ አልመጣችም እንጂ ግን እኔ ውጭ ላይ ይዤ ልጅ ረን ገጠን በቀን እንገናኛለን። አዎ ለነገሩ እኮ ከኔ ጋር የምትሰራ ፊሊፒን አለች አይደለ? ተደብቃ ሁን ላይ እየገባች ምግብ ታመጣልኛለች ምናምን። ወላሂ ብዙ ጊዜ አብረን ነበር የምንበላ እና እኔ እንጃ ለምን እንደሆነ አላውቅም። እና ሀባይ እየበላን ይኸው እያወጋን ነው ይላችኋለን። እያወጋን እያወራን እያወጋን ማለት እኮ ወሬው ማውራት ነው። እያወራን ነው እንጂ እያወጋን ምን አወራን? ላላላ መዋጋት ማለት እኮ ያኔ ወሬ ማውራት ማውጋት። አይ ከእንደሱ ነገር የለንበትም እኛ ንጹህ ነን። እና ሀባይብ ያኔ ይሄ እሺ አርክ ዝም ብለን ካጎን ሀባይብ፣ ይሄ ግን ብሄር ምናምን ዘር ምናምን የምትሉ ሰዎች ማለት ነው አላህ ሂዳያ ይስጣችሁ። ሀቂቃ ወላሂ እኛ ሰው አገር ላይ ኔትወርክ ስለተመቸልን ቤተሰቦቻችን መጥፎ ነገር እነሱ ምስኪን ምንም አንድ ቀን ጠግበው ያልበሉ ሰዎች ማስጨረስ የለብንም ማለት ነው። ወላሂ ወንድሞቻችን ስንት የደረሱ ወንዶች ወንድሞች፣ ወላሂ አባቶች እንትን አንጉዳ ማለት ነው። እኛ ኔትወርክ ስለተመቻቸልን እና ሰው አገር ላይ ስለተቀመጥን ማለት ነው። እና እንደዚህ አይነት ዘር ምናምን ብሄር ምናምን አንቁጠር ባካችሁ፣ ሃይማኖት ላይ ምናምን አንግባ ማለት ነው። ኧረ አያስፈልግም ማለት የሰው ልጆች ሁሉ ሁላችንም እኩል ነን። ሁላችንም 9 ወር ተወልደን ያደግነው ሁላችንም ከእናት ነው የተወለድነው። ከእናት ማንም ሰው በተለየ ሁኔታ የተፈጠረ የለም። ትክክል። እኛ መርጠን አይደለማ ብሄር መርጠን ወይ መልካችን ምንም ያኔ ብሄራችን አይደለም ጀነት የሚያስገባል ስራችን ነው። እና ማንም ከማንም አያንስም አይበልጥም። የማንም ብሄር ከማንም አያንስም አይበልጥም። በእርግጥ ብሄራችንን ይሄ ነው ብሄሬ ማለት አይደለም ዘረኝነት፣ ግን የራሱን ከፍ ማድረግ፣ የሰውን ብሄር መሳደብ፣ ሰውን ማንቋሸሽ፣ በተለይ በተለይ ደግሞ በባለፈው ታሪክ ባለፈ በድሮ ታሪክ እንደዚህ ነኝ ማለት በጣም ከባድ ነው። ህጻኖች ሽማግሌዎች እያለቁ ነው። ዱዓ እናድርግ። ወደ አላህ እንመለስ። ረመዳን መጥቷል። ወላሂ ሁላችንም ተውበት እናርግ እና የተቀያየም ነው ብዙ ሚዲያ ላይ የምንቀያየመው ሳናቅም ሆነ አውቀን የተቀያየምናችሁ ሰዎችም ካላችሁ አፎን መባባል አለብን እና ምን እንደሚያጋጥመን አናቅም። ዛሬ እቤት መመለሳችን ህታ አናቅም እና ጥሩ መስራት አለብን። ረመዳን መጥቷል፣ ይቅር እንባባል እና ደግሞ አደራችሁን እባካችሁ እባካችሁ ረመዳናችንን በሰላም እንጾምበት። ሰው አገር ላይ ሆነን ቤተሰቡ የሆነ ነገር ሲሆን በጣም ይከብዳል። እንኳን ሰው ሞት መታረድ ማለት ወላሂ ራስ ምታታቸው ለቤተሰቡ ራስ ምታት ለእኛ ህመም ነው። ስለዚህ አሁን ደግሞ አንዳንድ ጊዜ ምን አለ ሚዲያ ላይ ሰው ማንም አያውቀኝም ማንም አያገኘኝም ብለን የፈለግነውን ነገር እንናገራለን፣ ግን መሆን የለበትም ምክንያቱም እዛ የሚያልቀው ቤተሰቡ ማንም ሰው ቤተሰቡን የማይወደልን ጓደኛውን ዘመዱን የማይወደልን፣ ግን እኛ በምንዘራው ዘር እኛ በምንናገረው ቃላት ለምን ያኔ መጥፎ ነገር ትውልድ ራሱ ምንድን ነው እየወረሰ ያለው? ማነው ከሌላው ብሄር ጋር ከሁሉም እኔ ለምሳሌ ከሁሉም ብሄር ጋር የተቀላቀልኩ ነኝ። ማንም ሰው እንደዚህ ማለት ሰው ሰው ነው። እና እባካችሁን ከዚህ ነገር እንቆጠብ። አፋችን በምናደርገው ሁሉ ሂሳብ አለ። ያ በምላሳችንም በአይናችንም በእግራችንም ዛሬ እኛ ቤት አንድ ነገር ግድያ ስላልመጣ እናታችን አባታችን እህት ወንድሞቻችን ስላልሞቱ ሳይሆን ነገ ሁላችንም ቤት እያንኳኳ ይመጣልና ጥንቃቄ ማድረግ አለብን እላለሁ። እና እንግዲህ አፉ በሉና አፉ እንባባል የተናገርናችሁ አዎ ያስቀየምናችሁ ያስከፋናችሁ አውቀንም ሆነ ሳናቅም ያስቀየምናችሁ ካላችሁ አፉ በሉን። ረመዳን መጥቷል። ቤተሰቦቻችንም ደውለን አፉታ እንዲሉ አፉታን ጠይቃቸው እና ሰው ሆኖ የማይገጫጭ የለም የማይቀያየም የለም። እንኳን ሰው ለሰው ሆኖ እኛ እግራችን ለእግራችን ይገጫጫል። ስለዚህ በቃ ሁላችንም ይቅር ባይ እንሁን፣ ቅን እንሁን፣ በቃ ብቻ ይቅር ባይ እንሁን። ህታ ሰው ቢያጠፋብን ራሱ ይቅርታ እንጠይቅ። ምክንያቱም እኛ አጅሩ ከሰው አይደለም የምንጠብቀው ከአላህ ነው። ሰውም ትምህርት ይወስዳል። ለምሳሌ አንቺ አስቀይመሽኝ
እሺ ሳሁ አስቀይመሽኛል፣ ግን ይቅርታ በቃ ካልሽኝ አንቺ በዛ ነገር ትምህርት ተወስጂና ወደፊት ያጠፋትሽን ትምልሽና ለሌላ ሰው ደግሞ ትምህርት ይሆናል። ይችላል ለምንድነው ይቅርታ ያለችኝ ምናምን ያለሽ እና ሀባይ ይሄንን ይመስላል እንግዲህ።